ሰላም አላ ሰላም አሰላሙ አሌይኩም ውድና የተከበራችው የአፍሪካ ቲቪ ተመልካቾቻችን በየሳምንቱ የሚቀርብላችሁ አፍሪካ ቴክ የተሰኘ ዝግጅታችንን ጀምረናል አፍሪካ ቴክ የተሰኘውን ዝግጅታችንን በማቅረብ ከናንተ ጋር ቆይታ የምናደርገው እኔ ካሊድ እና ወንድ ጣሀ ጀማልለን በባለፈው ሳምንት ዝግጅታችን የአርቴክቸራን ቴክኖሎጂ ምንደረጃ ላይ ያለው በኛ ሀገርስ ኢምፕለመንት መደረግ የሚችልባቸው መንገዶች ምን አይነት መንገዶች አማራጮች ይኖራሉ የሚለውን ሀሳብ እያነሳን አብረናችሁ ቆይታ አድርገን ነበረ በዛሬ ፕሮግራማችንም ከዛ የቀጠለውን በዝርዝር ደግሞ ገብተን አንዳንድ የህንፃ ዲዛይኖችን ውጭ ላይ ኢምፕለመንት የተደረጉትን እያነሳን እዛም ላይ የተጠቀሙትን ቴክኖሎጂዎችን እያነሳን ከእናንተ ጋር ቆይታ የምናደርግ ይሆናል ቆይታችሁን ከኛ ጋር አድርጉ። እንግዲህ በባለፈው ሳምንት ፕሮግራማችን የአርክቴክቸራል ቴክኖሎጂ ስማርት ሲቲ ከሚለውም ሀሳብ ጋር አንስተን የተለያዩ ሀሳቦችን ዲስካስ አድርገናል አሁን ደግሞ ወደ ስቲ ዲቴል ደግሞ እንግባ ና ሞር የአርክቴክቸራል ፓርቱንም እዚ ውስጥ በደንብ እናነሳለን እንደ አርክቴክት በጣም ኢንፍሉንሻል ከሚባሉት አርክቴክቶች ዛሃ ሀዲድ ትታወቃለች በግንባር ቅድምትነት የምትነሳነች ነች እሷ በትውልዷ ራቃዊት ናት በዌስተርኑም አለም በኢስተርኑም አለም ደግሞ የአርኪቴክቸር ስራዎቿ እንደ ህንፃ ግንባታ ብቻ ሳይሆን እንደ ፊሎሶፊውም እንደ አርኪቴክቸራል ፊሎሶፊ እንደ ቴክኖሎጂውም እንደተጠቀመችውም ህንፃውም ላይ አፕላይ እንደተደረጉ ቴክኖሎጂዎችም በምሳሌነት የሚነሳ ነው እና የእሷን ስራዎችንም እናንሳና ለምን ለማለት የፈለግ ቴክኖሎጂ ንትን በደንብ ስለሚያሳይልን ስራዎቿንም እናንሳና እዛ ውስጥ ፍልስፍና ሆነም ያለውን ቴክኖሎጂ እንዴት ነው አንድ ላይ ኮናኝታ የተጠቀመችው የሚለውን እያነሳል ከተመልካቾቻችን ያ ቆይታ እናደርግ በጣም ኢንተረስቲንግ የሆነው ኮንስትራክሽኑ ዘርፍ ላይ አሁን ዛሃዲድ ይዛ የመጣችው ብልጽፍና ነው እንግዲህ እሷ ዲኮንስትራክቲቪዝም የምንለውን አይነት ማለት ነው ማለት የተለመደውን የቢልዲንግ ስትራክቸር አለ አደለ ብዙ ጊዜ የምናውቀው ይሄ አራት ማዘኑን የቢልዲንግ እንትን እሱን ዛሃዲድ ኮምፕሊት አትቀበሉ እና የዛሃዲድ ቢልዲንጎችን አስተውለ ከሆነ መስመር የላቸው ዘን እሷ ምንድነው የምትለው ተፈጥሮ በራሱ ኦርጋኒክ የሆነው ናይንቲ ዲግሪ የለውም ወይም መስመር ደግሞ በተፈጥሮ ውስጥ የለም ነው የምትለው ሪዲም ደግሞ በምታይ ሰዓት ላይ ማንኛውም እንትን የዛፍ ቅርንጫፍ ምናም ስታይ ተራራው ሁሉን ነገር ተፈጥሮ በምታይ ሰዓት ላይ ዘጠና ዲግሪ ወይም ደግሞ የሆነ መስመር የሆነ ነገር የለውም እና ለምንድን ነው ቢልዲንግን በምንሰራ ሰዓት ላይ ከተፈጥሮዊ ማንነቱ የሚለቀው ስለዚህ የተፈጥሮ አንዱ አካል አድርገን ነው እዛ ጋር ማሰብ ያለብን የሚል እንትን ያላት እና የሆነ ፍሉድ አይነት ነገር የሆነ ሆነ የፈሰሰ ነገር ምናምን አይነት ነው ፎርሙን እና ስቶሪውን ላ ለማወቅ የማስችልበት ሁኔታ ነው ያለው እንትኑን አይተ ከሆነ ስትራክቸሩን ስንት ስቶሪ ነው ጂፕላስ ስንት ነው ይሄ ቢልዲንግ ብትባል የዛሃዲድን ከውጭ አይተው የምታቅበት አይነት ሁኔታ አይደለም ያለው እና የምትጠቀማቸው ውስጥ ያለውን ነገር ምናምን ስታይ እንዴት ነው እንደዚህ ሶፈስቲኬትድ የሆነ እንትን ውስጥ ሊገባ የቻለው ስንል አንድና አንድ የቴክኖሎጂ ግኝት ነው ማለት ነው እነዚያን የአርኪቴክቸር ሞዴል ሲደረግ የቢልዲንግ ሞዴል እሱን ሞዴል ለማድረግ ሶፍትዌሮች ያስፈልጋሉ እነዚህ የስሪዲ ሶፍትዌሮች በጣም ማደጋቸው እንደዛ ዛሃዲድ ያለ የፕሮጀክቶች አለም ላይ እንድናይሆነዋል ሆነዋል ማለት ነው ትራዲሽናል ሶፍትዌሮችንም በፊት እንደ አውቶካድ ያሉ ሶፍትዌሮች ነበሩ እሷ በነገራችን ላይ በ2016 በፈረንጆቿ አቆጣጠር አልፋለች ስራዎቿ ግን ስቲል ገና ኢምፕለመንት ለመደረግ ራሱ እንደ ኮንስትራክሽን በጣም ቻሌንጅ አለባቸው እሷ ያመጣቸው እና እዛ ላይ የምትጠቀማቸው ሶፍትዌሮች በራሳቸው በተለየ ሁኔታ ነው የሚነሱት ለምን የሶፍትዌሩንም ባውንደሪ በጣም ፑሽ አድርጋለች ልክ ነው እዛ አሁን የዚህ የቢልዲንግ ቴክኖሎጂ ላይ የመጣች ሰዓት ላይ ድንጋጤ ነው የተፈጠሩ የኮንስትራክሽን ዘርፉ ላይ ለምን የተለመደው የሆነ አራት ማዕዘን እንዳልኩ አራት ማዕዘን ምርጫ የሆነበት ምክንያት ምንድን ነው ያለውን የቢልዲንጉን ሰኪር ከማድረግ አንጻር ነው ሰኪር ማድረግ ስልን እንዴት ነው መሰለ የቢሙ ቀጥታ ወደ ኮለን ሎዱን አስተላልፎ ያኮለን ደግሞ ወደ ፋውንዴሽን ያንን ሎድ ማስተላለፍ አለበት እና ኤግዛክት የሚታወቅ ካልኩሌት የተደረገ እንትን መሆን ስላለበት ቢልዲንጎች በዚህ ያክል በሚሰሩ ስቲል እስካለንበት እስከ 21ኛው ክፍለ ዘመን አራት ማዕዘን አይነት ቢልዲንጎች የሚሰሩት ከስትራክቸር አንጻር ሴፍ ለማድረግ ነው እንትኖቹን እና አሁን ላይ ግን እሷ ይዛ የመጣችው የቢልዲንግ እንትን ቅርብ ሰዓት እንኳን ኳታር ያስተናገደችው የዓለም ዋንጫ ላይ ያየነው የስታዲየሙን እንግዲህ የኮንስትራክተር የተደረገበትን መንገድ ያው ሁሉም ሰው አይቶታልና በጣም ኢንተረስቲንግ የሆኑ እንትኖችን እናያለን ግን አስቸጋሪ ሁኔታዎችን አሳልፋለች ለብዙ ዓመታት ያንቺ ወደ ኢምፕሊሜንቴሽን መምጣት መሬት ላይ መውረድ የማይችል ፕሮጀክት ነው ተብላ ኦፊስ ውስጥ ነበር የቀሩ እሷ ፕሮጀክቶች ዘን አሁን እንትኑ የቴክኖሎጂው እድገት እሷ በሀሳብ ደረጃ ያለውን ወደ ኢምፕሊመንቴሽን መውረድ እንዲችል እንደሚችል ቴክኖሎጂው አሳይተዋልና ብዙ እንትኖችን ትጠቀማለች ሞዴል ሲደረግ አሁን የእሷ ቢልዲንጎች ካየ እንትን ናቸው ሆነ ፎርማቸው የተፈጥሮ እንትን የተራራ እንትን ገባ ወጣው ምናምን እንደዚህ አይነት ነገሮች አለ እንደዚህ የሆነ ፍሉድ የፈሰሰ ነገር ምናምን የሚኖረውን ፎርም ነው የምታሲዘው እና ይሄ ደግሞ ይሄ እንትን ነው የተፈጥሮ ማንነቱን የያዘ ነው ብላ ይሄ አመለካከቷ ነው እና ዲኮንስትራክቲቪስት ነች እሷ የበፊቱን የእንትን የኮንስትራክሽን መንገድ ፈጽሞ የምትቀበል አደለችም እንደ ልክ እንደ ፍራንክሊዮን ራይት ያሉ አርኪቴክቶች እነሱ አሁን አርቴክቸር ኦርጋኒክ አርኪቴክቸር የሚል ነው አሁን ያሉ አርኪቴክቶች የሚያስቡት ቢልዲንግ አንድ ቦታ ጋ የሆነ ለአንድ ስኬፕ ላይ ወይም የሆነ የሆነ ጫካ ውስጥ ያለ ፍራንክሊዮን ራይት የሚታወቅበትም እንትን አለ ቢልዲንግ አለ እና የሆነ ጫካ ውስጥ ያ ቢልዲንግ ከተገኘ ጫካ ውስጥ ልክ እንደ በቀለ ተደርጎ ነው መታሰብ ያለበት እዛ ውስጥ ጫካ ውስጥ የሚል እሳ ዋለ እሱ ኦርጋኒክ አርኪቴክቸር ይባላል የዛሃዲድ ደግሞ የሚለየው የፍራንክሎድ እንደዛም ሆኖ አራት ማዕዘን ነው ቢልዲንጉ ዛሃዲድ ደግሞ የምትለው ኮምፕሊት አራት ማዕዘን ሊሆን አይገባም የሚል አመለካከት ያላትና እና እንዴት ነው ኮንስትራክት የምታደርገው ያንን እንትን እና ልኬቱን ምናም እንዴት ነው ልታወጣ የምትችለው የሚለው ነገር እሷ አርክቴክቸራል ስራው ከተሰራ በኋላ ወደ ኢምፕሊመንቴሽን ለመምጣት ስትራክቸራል ኢንጂነሮቹን በጣም ከባድ ፈተና ውስጥ የከተተበት ጊዜ ነበር ግን አሁን ስቲል እንግዲህ እሷን ፈለግ የተከተሉ ብዙ አርክቴክቶች ነው አለም ላይ የወጡ ያሉትና የእሷን የዲዛይን ስታይል እየተከተሉ ያሉ ብዙ ናቸው አሁን አንጻር በጣም አይን ሚዝ እይታ ያላቸው ለምሳሌ አዘርባይጃን ውስጥ የተገነባ የእሷ ስራ አለ ሃይደር አሊየቭ ሴንተር ይባላል ሙዚየም ነው እዛ የተገነባውን ንፃም ብዙ ጊዜ የዛ ሃዲድ ስራዎች ሲነሱ እንደ ምሳሌነት የሚነሱ ናቸው ጓንግዙ ኦፔራ ሀውስ የሚባል ደግሞ አለ ቻይና ውስጥ ነው የተሰራው እና የተጠቀመውም ቴክኖሎጂ በጣም አድቫንስድ ነው አርቴፊሻል ኢንቴሊጀንስ አለው የእሱ አንዱም አሁን ቅርብ ጊዜያት የአርቲፊሻል ኢንቴሊጀንስ ጥቅሙ በጣም አለፍ ላይ ጎልቶንትን ከመባሉ በፊት ነው 2010 በፈረንጆቹ አቆጣጠር ከዛ በፊት ነው ዲዛይን የተደረጉት አብዛኞቹ እንደዛ ሆኖ ግን በውስጣቸው የያዙት የቴክኖሎጂ እንትኖች በጣም ደሳስ የሚሉ ናቸው እና ቀይታ ማንጻር በጣም ውበት አላቸው እንዴት ነው እዚህ ላይ የማምጣት ተስፋ ይኖራል ነው በጣም ኢንተረስቲንግ ፓርቱ የዚህንትን ማስተዋል ትችላል አሁን ቻይና ላይ እሷ ፕሮጀክት አለ ማለት እኮ ቻይና እንግዲህ አለም ላይ እሷ ኮንስትራክት በማድረግ ነው የምትታወቀው ቻይና ግን እንደዚህ አሁን ሌላ ፕሮጀክትን ወደ ሀገሯ ገብቶ አሁን የዛሃዲድ ፕሮጀክት ላይ ፕላንት መደረጉ ራሱ አንዱ በጣም የሚገርም እንትን ነው እና ይሄ አንድ ኢራ ፈጥሯል አሁን ሌላ ኢራን የፈጠረችው እሷ በኮንስትራክሽኑ አለም ላይ እና እዚህ ሀገር ላይ ኢምፕሊመንት ይደረጋል የሚለው እነሱ ይሆል ምን ዲኮንስትራክቲቪዝም የሚለው እንትን ይሄንን የኮንስትራክሽን አሁን እኛ የተጠቀምነው ነው ያለውን የኮንስትራክሽን እንትን ጥግ ድረስ ገብቷቸው አሁን በቅቶናል የሚል አይነት እንትን ነው ከዛ በኋላ ወደዛኛው እንትን የገቡት ስቲል ግን እኛ አልተረዳ ነው ይሄንን ያለንበትን አሁን የኮንስትራክሽን እንትን እና መጀመሪያ ይሄንን የኮንስትራክሽን እንትን ጥግ ድረስ ማድረስ አለብን አሁን እኮ ያሉትን ቢልዲንጎች አሁን ቴስት ቢደረግ ከእንትን አንፃር አሁን ሴፍቲ አንፃር ምናምን ቴስት ብታደርግ ከተሞች ላይ ያሉትን ህንፃዎች ጋር ብዙ ችግር የምታወጣባቸው እንትኖች አሉ ዘን እነሱ ግን በዚህ ላይ በጣም አድቫንስ አደረጉ አሁን ጨርሰውታል ይሄንን እንትን ይሄ ኢራ እያበቃ ነው አሁን ይሄኛው የቢልዲንግ ታይፕ ስለዚህ ወደ ሌላ ትራንስፎርም እያደረጉ ነው አደለ እኛ ደግሞ እዛ ደረጃ ለመሄድ አሁን ምንድነው መሰለ የዛሃዲድ ቢልዲንጎች ኮንስትራክት በሚደረጉ ሰዓት ላይ ብዙ ባለሙያ ይፈልጋል እንዳልኩ ዌስተርኑ ጋር እንኳን ኢምፕሊመንት ለማድረግ ስትራክቸራል ኢንጂነሮቹ በጣም ፈተና የሆነበት ጊዜ ነበረ ስቲል ግን እዚህ ጋር ባለው ሁኔታ ከማቴሪያል አንጻር ያሉት ሮ ማቴሪያሎቹ እነዛን ማቴሪያሎች እሷም ተጠቀማቸውን ኤግዛክት ማምጣት ትችላለ ይ የሚለውም አንዱ ጥያቄ ነው ዘንድ ሶፍትዌር ላይ ብቻ ኮምፒውተር ላይ ብቻ ዲዛይን መደረጋቸው በቂ አይደለም ያንን ወደ መሬት ለመውረድ ደግሞ ብዙ ማለሙያዎች አድቫንስድ የሆነ አካዳሚ ላይ ራሱ አድቫንስድ የሆነ ን መውሰድ ይኖርባቸዋል እና አርክቴክቸር ስኩል ላይ የምትወስዳቸው የሶፍትዌር እንትኖች እሱን ለመስርዓት በቂ ነው ማለት አይደለም ስለዚህ መርጅ ሆኖ ብዙ ባለሙያዎች አብረው የሚሰሩበት እንትን ነውና የቴክኖሎጂም አርክቴክቸ አንድ ላይ የሚሆን ነው አሁን ላይ እኮ አርክቴክቸራል ቴክኖሎጂ የሚባል ሌላ ራሱን የቻለ እንትን ነው ዲፓርትመንት ነው እየተቋቋመ ያለው ዌስተርኑ ጋር ስለዚህ እንደነዚህ አይነት እንትኖች እዚህ መምጣት እስካልቻለ አካዳሚውም ላይ ደግሞ በዚህ መንገድ መሄድ እስካልተቻለ ድረስ አሁንም ያላጠናቀቅ ነው ስለሆነ ይሄኛው የኮንስትራክሽን ዘርፍ ወደዛኛው ትራንስፎርም በቅርብ ጊዜ ውስጥ እናደርጋለን የሚለውን ትን እንኳን ገና ይመስለኛል እንዳልከው ግን በጣም ኢንተረስቲንግ ነው ቢልዲንጎቹ በምታየው ሰዓት ላይ በጣም ደስ እንትን ይላሉ ለምን ይሄ የተፈጥሮ ማንነታችን እኛ ለኦርጋኒክ ነገር የቀረበ ስለሆነ ኢንተረስቲንግ ነው በጣም ከውበትም አንፃር ምናልባት ወደፊትም ደግሞ ከኛ ሀገር ጋር ደግሞ ማች የሚያደርግ በራሱ ሀገራዊ ፊሎሶፊ ደግሞ ያው የሚመጣ ሌላ የዲዛይን ታይፕ ወይም ደግሞ የአርኪቴክቸር እና ደግሞ ይኖራል ብለን ተስፋ እናደርጋለን እሱ ደግሞ ሞር ከኛ ሀገር ኮንቴክስት ጋር በደንብ መርጅ አድርጎ እኛ መገንባት በምንችሎ እና በምንፈልገው ኢምፕሊመንት ለማድረግ በማያስቸግረን መንገድ እንደሚፈጠር ተስፋ አደርጋለው ከሀፍታ ቆይታ በኋላ ተመልሰን እንመጣለን አብራችሁን ቆዩ ተመልሰን መተናል ውድ ተመልካቾቻችን ስለ ዛሃዲድ ስራዎች እያነሳን ነበረ የደረሰበት ቴክኖሎጂ እሱን ኢምፕለመንት ለማድረግ ያንን አይዲያዋን የሄደችበት ርቀት በቴክኖሎጂውም ዘርፍ በአርኪቴክቸሩም ዘርፍ ምን ያክል ፑሽ እንዳደረገች እነዛ ዲዛይኖችም ደግሞ ያላቸው ዲቴል ሀሳቡ ምን እንደሆነ እያነሳን ነበረ አዲሽናል የምጨመራቸው ሀሳቦች ያሉ ይመስለኛል ዛሀዲድ እንግዲህ ካየው አካዳሚ ባገረው ካየ መጀመሪያ በማቴማቲክስ ነበረ ግራጆት ያደረገችው ከዛ በኋላ ነው ወደ አርኪቴክቸር ሄደችው አለ ስለዚህ ይሄ ማቴማቲክስ ላይ ያለውንትን ኢንፍሉዌንስ በጣም ነው ያለው ንትነ ላይ ፊሎሶፊው እንደ አመለካከት ስታየው ቢልዲንግ በአድ ነገር መሆን የለበትም የሚለው አመለካከት ኢንተረስቲንግ ነው ን ለምሳሌ አሁን እንትን ለህፃናት ማቆያ ምናምን ዲዛይን በምታደርግ ሰዓት ላይ ወይም ሴንተር ምናምን ዲዛይን በምታደርግ ሰዓት ላይሁንላይምሮ ህሙማን ምናምን ዲዛይን በምታደርግ ሰዓት ላይ እንደ አርክቴክት በጣም ፈታኝ እንትኖች ናቸው ዘርፍ ሊሆን ይችላል አሁን ህፃናት በባህርያቸው ልክ ዛሃዲድ የምትለውን አይነት ነው እነሱ ሳይኮሎጂካሊ ያንን ነው የሚያዛቸው ማይንዳቸው ማለት ነው የሚጫወቱበት ቦታ ጋ እዛው ጋ መጸዳጃ ከፈለጉ አምስት ሜትር ከሄድክ በኋላ ታጥፈህ እዛ የሴቶች የወንዶች እንደዚህ አይነት ነገር ለማስተናገድ ዝግጁ አደሉም እና አሁን ዲ ናንቲ ዲግሪ የሆነ ከርቭ ያለው ቦታ ከርቭ ደግሞ ሻርፕ የሆነ እንትን ህጻናት ያንን ነገር ማስተናገድ አይችሉም እና መጫወቻ ቦታቸው ክላሳቸው እዛው ጋ እንዳለ እዛው ጋ ነው ሀሳባቸውን የሚቀይሩት ፍላጎታቸውን እና መብላትም ከፈለጉ እዛው እንትን የሚሉት ድንገት ነው ሀሳብ የሚያመጡልህና ያንን እንትን አድርገ ዲዛይን ማድረግ በጣም አስቸጋሪ እንትን ልክ እንደዛው ደግሞ የአእምሮ ን ቦታንም ዲዛይን በምታደርግ ሰዓት ላይ ማሰብ ያለብክ ምንድን ነው ክሊያንትክ ናቸው ማለት ነው ገብተዋል ለምሳሌ የአእምሮ ህሙማኑን የሚያስገነባክ ገቨርንመንት ሊሆን ይችላል ወይ የሆነ ኢንስቲቱሽን ነው እሱን ኮንሲደር አድርገ አይደለም ዲዛይን የምታደርገው ማን ነው የሚጠቀመው የሚለው ታሳቢ አድርገ የምትለው ልክ ዛሃዲድም ደግሞ እንደዚህ ቢልት በምታደርግ ሰዓት ላይ ሳይኮሎጂካሊ የሰው ማይንድ ከተፈጥሮ ጋር ነው ኢንትግሬት የሚያደርገውና ተፈጥሮ ደግሞ ናይንቲ ዲግሪ የለውም ወይም ደግሞ የተፈጥሮ ፍሎ ደግሞ እንዲ ስትሬት የሆነ ነገር አይደለም እና የዛሃዲድ ቢልዲንግ ፈጽሞ ላይን የለውም ስትሬት ላይን የለውም ነው የሚባለው እና የሰው ልጅ እንትን በቀላሉ ኮሚኒኬት ማድረግ ይቻላል ይችላል ኦርጋኒክ ከሆኑ እንትኖች የሆነ ግሪን የሆኑ ቦታዎች ጋር ምናምን ኦርጋኒክ የሆነ ደን የበዛበት ቦታ ጋር ስትሄድ የሆነ ፊሊንግ ይሰማሃል እና ያንን ፊሊንግ ቢልዲንግ ላይ መምጣት አለበት ነው እና ሊጨንቅክ እና ሄደክ የሆነ ቦታ ጋር የምትታጠፈው እንትን ኔቸር በዛ መንገድ እንትን አደለም ያለችው እና እንደዚህ የሚል አመለካከትም ስለሆነ አንድ ኢንተረስቲንግ ፓርት ነው ይሄኛው በራሱ ማለት ነው እና እንደምታየው ግን አደለም አሁን ስታየው እንዳማራ አደለም ኮንስትራክሽኑ ላይ ያለው እንትን በጣም አስቸጋሪ እንትኖች አሉ ኮንስትራክት በሚደረግ ሰዓት ላይ ቅድምም እንዳልኩ ፈተና ነው ለስትራክቸራል ኢንጂነሮች በጣም የሚፈትን እንትን ነው ግን አሁን ላይ ብዙ አርክቴክቶች እየገቡበት ነው ወደ ኤሽያ አካባቢ ያሉ ብዙ አርክቴክቶችም ደግሞ የእሷን አይነት የቢልዲንግ ፊሎሶፊ ወይም የአርክቴክቸራል ፊሎሶፊ አክሰፕት እያደረጉበት ያሉት ሁኔታ ነው ያሉ የአርክቴክቸራል በራሱ ብዙ ሌብል ሄዷል ከተነሳበት ከመነሻው በበፊት ዘመን እንግዲህ በኢስትሪ ውስጥ ፒራሚድ ይነሳል ወደ ስትሪ ተመልሰን ካየም ማለት ነው እስከ ዛሬም በጣም አስገራሚ ግንባታ ይባላል ከዛም በኋላ ደግሞ እስከ ቅርብ ዘመናት ላይ የኦቶማን ኤምፓር ላይ ወይም ከዛም በፊትም ደግሞ የተገነቡ መካከለኛው ምስራቅ ላይ ቱርክ ላይ ወይም ደግሞ ዩሮፕ ውስጥም የተገነቡ ሄሪቴጅ ሳይት ተብሎ አሁን በዩኔስኮ ተመዝግቦ ያሉ ቦታዎችን ስታይ አርክቴክቸራሊ በዘመናቸው የተጠቀሙት ቴክኖሎጂዎችን ሰርች አርገህ ሪሰርች አድርገህ ስታይ ኢንተረስቲንግ ነገር አላቸው ምን አይነት ጂኦሜትሪክ ካልኩሌሽን የተጠቀሙት የሚለው ብዙ ነው እንግዲህ ዝርዝሩ ግን ደግሞ ከዛም ሌብል አልፎ አሁን ላይ ህንፃዎች በባለፈው ፕሮግራም እንዳነሳ ነው ህንፃዎች ፕሪንት ወደ መደረግ በጣም ሰፊ ኤሪያ ላይ ሰማይ ጠቀስ ህንፃዎች በአስር ቀናት ውስጥ ከዛም ባነሱ ቀናት ውስጥ ወደ መገንባት ሌብል ደግሞ ደርሰናል ይሄ አርክቴክቸር እና ቴክኖሎጂ የሚለው ነገር አንድ ላይ ኢንቴግሬት አድርጎ ያመጣው ውጤት ነው የዛሃ ሀዲድም ኮንሰፕት በራሱ አንድ ሌቭል እንትን ብሏል አርክቴክቸርም ቴክኖሎጂም ላይ ዴሞኒስትሬት ያደረገው ነገር አለ አሁን ደግሞ እንደ ፊቸር የሚነሱ ከተማ ያርበን የሚሆን አጠቃላይ ደግሞ የአርክቴክቸራል ሀሳቦች ደግሞ አሉ ከቴክኖሎጂ ጋር ተያይዞ ለምሳሌ ሰውዲ ላይ ይገነባል የተባለ ላይን ሲቲ የሚባል አለ ኒዮም ከተማ ነው የሚባለው እዛ ላይ አንድ መስመር ነው 20 ምናን ይመስለኛል ልጉጠኛ አይደለሁም። ምን ያክል ኪሎ ሜትር እንደሚረዝም ይሄ ከተማ አለ ይገነባል ተብሎ እዛ ውስጥ ያለው ሲስተም በሙሉ 1ንድ ነፃ ነው ተብሎ ነው የተቀመጠው ከበካይ ጋዝ እንደ ቤንዚል ነዳጅ ምናን ያሉን ቱኖችን የሚያስቀረ ነው በግሪን ኤነርጂ ብቻ የሚጠቀሙ ነው ሁለት ደግሞ በአርቲፊሻል ኢንቴለጀንስ ነው ሙሉ ከተማው ረን የሚያደርገው የሚል ደግሞ እንደ ፊቸር የተያዘ አለ እንግዲህ አርኪቴክቸር ፒራሚድ ከመገንባት አሁን ደግሞ ፊቸሩን አሁን የምናቆን ካልቸራ ትራዲሽናሊ የከተማ ፕላኒንጉንም የአኗኗር ዘይ ቢሆንም የሚቀይር ደግሞ የቴክኖሎጂ አድቫንስመንት ላይ ደርሷል እና አዎ እንዳልከው ይሄ ቴክኖሎጂ የምንለው ነገር ወይም ደግሞ ቴክኖሎጂ የምትለው ዘርፍ የሆነ ቦታ ይቋረጣል የምትለው ነገር አይደለም ሁሉም ዘርፎች ላይ አሻራውን እያሳረፈ ነው ያለው በዛሬው ፕሮግራማችን ደግሞ እኛ እየዳሰሰን ያለ ነው በአርኪቴክቸሩ ላይ ወይም ደግሞ በኮንስትራክሽን ጠቅላላ በኮንስትራክሽን ዘርፉ ላይ እያሳደረ ያለውን ፖዘቲቭ ጎን እያየን ያለ ነው ኢንተረስቲንግ ነው ይሄ አሁን ያነሳሁም ሳውዲ ላይ ኢምፕሊመንት ይደረጋል ተብሎ የታሰበው ምንትን ስታይ ምን ያክል ነው አርክቴክቸሩ ኢንፍሉዌንስ እየተደረገ ያለው በቴክኖሎጂ የሚለው ነው ማለት ነው እና የሆነ ሰዓት ላይ ይሰሩ የነበሩት ቢልዲንጎች አሁን ኢስላሚክ አርክቴክቸር የተሰሩትን በኦቶማን ቱርክ የተሰሩትን ስራዎች በምታይ ሰዓት ላይ እነዛ ቢልዲንጎች ያንን ኢራ ነው ሪፕሬዘንት የሚያደርጉልክ በዛ ሰዓት ላይ እንግዲህ ኦቶማን አሁን ኢንዲያን ወይም ህንድ ውስጥ የተሰሩትን አሁን ቢልዲንጎች በምታይ ሰዓት ላይ ስላሚክ አርክቴክቸር ሲነሳ ብዙ ጊዜ ህንድ ውስጥ ያሉት ቢልዲንግ እንትኖች ይነሳሉ እና ኦቶማን ቱርክ አሻራዎች እዛ ይገኛሉ እና ስታያቸው ምን ያክል ነው አርክቴክቸራል እንትናቸው ዲቴላቸው ብለህ ነው እንትን የምትለው እና በጣም ልፋት ነበረ በዛ ሰዓት ላይ እያንዳንዱ ድሮንግ የዛ ሰዓት ላይ ይሰራ የነበረው በእጅ ነው ግን ፐርፌክት ናቸው እዛ ሰዓት ላይ እና የሰው ልጅ አቅምን ያሳያል በዛ ሰዓት ላይ የነበረውን ቴክኖሎጂውን በዘመ የደረሰበትን ምንድነው ድሮ አድርጓል ሆነ የዛን ድሮንግ ወደ ኢምፕሊሜንቴሽን በሚመጣ ሰዓት ላይ ያን ኮንስትራክት ማድረግ የሚችል ደግሞ ባለሙያ ነበረ ማለት ነው ኢንተረስቲንግ የሆነ እንትን አለው በዛ ሰዓት ላይ ለምን ያንዳንድ ኢረር እንኳን ቢፈጠር እዛው ነው እንግዲህ እንትን ብሎት የሚያልፉትና እዚ ጋር በቀላሉ አንድ ላይን ነው የምታጠፈው ሶፍትዌሩ ላይ ለምን ስሪዲ እንትን ስለሆነ ሆነ የቢልዲንጉን ሞዴል አይተው ነው ወደ ቢልዲንጉ የምትገባው እና የሆነ ኢረር ካለ እዛው ኮምፒውተሩ ላይ ነው የምትጨርሰው ከዛ ነው ወደ ቢልት ወደ ማድረግ እዛ ጋር ያሉትን ችግሮች አስብ በዛ ሰዓት ላይ እነሱ ዘመኑ ያመጣላቸው ነገር ሁላ ተጠቅመው እንዲህን ነገሮች አይተናል አሁን ደግሞ ያለው አሁን የቴክኖሎጂውን መጨረሻ የደረሰበትም አሁን አንደኛው ክፍለ ዘመን ያለ ነው እዚህ ሰዓት ላይ ያለውን የቴክኖሎጂ የመጨረሻ ኤአይ ቴክኖሎጂ እንግዲህ በጣም እንትን እያለ ያደገ ያለበት ሁኔታ ነው ያለውና እሱን የመጨረሻ የሚጠቀምበት እንትን ያለውና የምናያቸው ከዚህ በኋላ ኮንስትራክት የሚደረጉት አዲስ ነገር ኮንስትራክት ከተደረገ ራሱን አፕዴት በማድረግ በሚችልበት አይነት ሁኔታ ነው ሆኖ እንትን የሚችለው አዲስ የቴክኖሎጂ ግኝት የሆነ ቢልዲንጉ ላይ መካተት ካለበት ከዚህ በኋላ ራሱን ሬዲ አድርጎ ነው ልክ እንደ ሶኬት ማለት ነው ሶስት የሚቀበል ከሆነ ሶስት የሚሰካ ነው አምጠተንትን የምትለው አደለ ራሱን በዚያ ያክል ነው ሬዲ እያደረገ የሚሄደው ቴክኖሎጂን ኢንትግሬት አድርጎ የሚሄድ ቢልዲንግ ንትን ወይም የኮንስትራክሽን ዘርፍ ያ ፊቸር ያስፈልጋል አሁን መታሰብ የለም በ እዛ ውስጥ ከመግባታችን ማለት ነው እየሄደ ነው ፊቸሩ ቴክኖሎጂ ነው እጃችን ላይ ከምንይዘው ዲቫይስ ቤት ውስጥ ከምንጠቀማቸው ዲቫይስ ባለፈ ደግሞ በእያንዳንዱ ኤንቫይሮመንታችን ላይ ወደፊት የግድ በግዴታናት የምንጠቀምበት የምናገኘው ኢንተራክት የምናደርገው አብረን ግንኙነት የምናደርገው ነገር ቴክኖሎጂ ነው ወደ መሆን የሚሄደው ለዛ ነው የሳዲ ውስጥ ይገነባል ተብሎ የሚታሰበው የመስመር ከተማ ለዛ ነው እያነሳሁት እኔ እዛ ውስጥ ያሉ እንትኖችን አይተህ ከሆነ ምናልባት በሌላ ፕሮግራም እሱን በሌላ ቴክኖሎጂ ዘርፍ ላይ እናነሳለን እዛ ውስጥ ምን አይነት እንትኖች ኢምፕለመንት ይደረጋሉ ተብሎ እንደተያዙ ማለት ነው እያንዳንዱ ነገር ግን በራሱ አርቲፊሻል ኢንቴለጀንሱም እንዳለ ሆኖ በራሱ ኢንቴግሬት ተደርጎ አልኮ ራሱን ረን የሚያደርግ ነው ከተማው ልክ አሁን የምናቀ ትራዲሽናል የሆነ የከተማ አስተዳደር እንትን ሄደ ጉዳይ የምትጨርስበት እንትን አጋ ሄድና አስፈርም የሚባል ነገር አውቶማቲካሊ በራሱ ቴክኖሎጂው ሁሉንም የላይፍ አስፔክትን ማኔጅ አድርጎ የሚጨርስልህ ነው አንተ መስራት ያለብህን ኦር መኖር ባለብህ አኗኗር የምትኖሩ ነገር ነው ስለዚህ አብረን ከቴክኖሎጂ ጋር ሞር መርጅ ወደ ማድረግ ነው ኢቨን በኮንስትራክሽንም በቢውልዲንግም በአርበን ደረጃ እንኳን ከቴክኖሎጂ ጋር በጣም መርጅ ወደ ማድረግ ነው እየሄደን ያለ ነው ከዛ አንጻር አሁን የሚታሰቡ ሀሳቦች በደንብ ኮንሲደር ማድረግ ያስፈልጋል ምንድን ነው ፊቸራችን እዚህ ሀገር ላይ የሚለውን እንደ ግለሰብ ምንሰራውንም የራሳችንም ቤት እንደ ከተማም ደግሞ የምንገነባቸው የኮሜርሻልም ይሁን የፐብሊክ ሰርቪስ የሚሰጡ እንትኖች የሚሆኑ እንደ አጠቃላይ ለውበትም የሚሰራ ለምን አይሆንም ኮንሲደር ማድረግ መደረግ ያለባቸው ይመስለኛል የዛሬውን ፕሮግራማችን በዚሁ ብናጠናቅቅ ጥሩ ነው ካለን ሰዓት አንጻር ማለት ነው የዛሬውን ዝግጅታችንን በዚሁ እናጠናቅቃለን በቀጣይ ፕሮግራም ደግሞ ሌሎች ቴክኖሎጂያዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን ወብላይ ተወፊቅ ሰላሙ አለይኩም ረመቱላ ወበረካቱ